ሰላም ጤና ይስጥልኝ። ጄስፒን እያየን ያለ ነው። በዚህ ቱቶሪያል የምናየው ኢምፕሊሲት ኦብጀክቶችን ነው። ኢምፕሊሲት ኦብጀክቶች ማለት እኛ ኤክስፕሊሲትሊ ስፔሲፋይ ሳናደርግ ሳንጠይቅ ባይ ዲፎልት የሚመጡልን ኦብጀክቶች ናቸው። ከዚህ በፊት ሰርቭሌት ቱቶሪያል ስናይ ከአንድ ፔጅ ወደ አንድ ፔጅ በምንሄድበት ሰዓት ለምሳሌ ያል ከሎጊን ፔጅ ሰው ዩዘር ኔም ኤንድ ፓስወርድ አስገብቶ ከዛ በኋላ ወደ ኮንፈርሜሽን ፔጅ በሚሄድበት ሰዓት ኮንፈርሜሽን ፔጅ ላይ የሆነ ነገር ዲስፕሌይ ሜሴጅ ዲስፕሌይ ለማድረግ ፈልጌ እዛ ሜሴጅ ውስጥ ለምሳሌ ያል ዩዘር ኔም እና ዩዘር ኔሙን መጠቀም ብፈልግ ለምሳሌ እዚች ጋር እንደምናየው ዩር ዩዘር ኔም ኢዝ እንደዚህ ብዬ ለመናገር ዩዘር ኔሙን ማግኘት አለብኝ። ለዛ ደግሞ ሎጊን ፔጁ ወደዚህኛው ኮንፈርሜሽን ፔጅ ያንን ዩዘር ኔም መላክ አለበት። ከላከልኝ በኋላ እንዴት አድርጌ ነው ተቀብዬ ፕሮሰስ የማደርገው ከተባለ የምንጠቀመው ሪኩዌስት ኦብጀክትን ነው። እዚች ጋር ሰርቭሌት በምንጠቀምበት ሰዓት ባይ ዲፎልት ሪኩዌስት እና ሪስፖንስ ኢንጀክት ይደረግልናል፣ ፓስ ይደረግልናል። እሱን ተጠቅመን እንሰራለን። ጄስፒ ላይ ስንመጣ እንደዛ አይነት ነገር አለን ወይ ከተባለ መልሱ የስ ነው፣ እዛም ላይ አለ። እነዛ ኢምፕሊሲት ኦብጀክቶች ይባላሉ። ዛሬ የምናየው እሱን እንዴት አድርገን እንጠቀማለን የሚል ነው። እዚች ጋር ልምጣና ለዛ ዴሞ የሚሆን አንድ ፕሮጀክት ልስራ፣ አንድ ፋይል ልስራ። ጄስፒ ስሙን ኢምፕሊሲት ኦብጀክት ልበለው። ኦቢጄ ኢምፕሊሲት ኦቢጄ አልኩኝ። ፋይሉን ኮፒ ያደረግኩት ምክንያቱም ይሄንን ከሰራውኝ በኋላ ኢትስ ወርኪንግ የሚል ይሄንን እንዲወጣልኝ ከፈለኩ እዚች ጋር ምን ማድረግ አለብኝ? የዌልካም ፔጅን ያንን ማድረግ አለብኝ። ባይ ዲፎልት ያው ኢንዴክስ ፔጅ ነው የሚሆነው፣ ግን እኛ አሁን ቱቶሪያል እየሰራን ስለሆነ ቀጥታ አፕሊኬሽኑ ረን ሲያደርግ ወደ ኢምፕሊሲት ኦብጄ እንዲሄድ በእንደዚህ አይነት መልኩ ነው የምናደርገው። ይህን ካደረግኩ በኋላ ረን ላድርገው። ረን ኦን ሰርቨር፣ ያው ከዚህ በፊት እንደምናደርገው ፊኒሽ። አሁን ባይ ዲፎልት አሁን የፈጠርነው ፔጅ መምጣት አለበት፣ ኢትስ ወርኪንግ የሚል መጥቷል። አሁን ይሄ እንግዲህ እንዴት አድርገን ነው ኢምፕሊሲት ኦብጀክቶችን ከተባለ ለምሳሌ ያክል ሁለት ፔጆች ይኖሩኝ እዛ ጋ አሁን በሰርቭሌቱ እንዳሳየሁት ከሎጊን ፔጅ ወደ ኮንፈርሜሽን ፔጅ እንዳልኩት፣ እዚች ጋር ለምሳሌ ለአንድ ሌላ ጄስፒ ፋይል ልስራ። ኒው ጄስፒ ፋይል ስሙን ለምሳሌ ያል ሪኩዌስት ቴስት ልበለው። ኦኬ አሁን ከዚህኛው ፔጅ ላይ ልሁንና ወደዛኛው ፔጅ ሪዳይሬክት ላድርግ። ያንን ማድረግ ከፈለግኩ የምንጠቀመው የኤታግ ነው። በኤችቲኤምኤል ኤታግ ምንድን ነው? ከአንድ ፔጅ ወደ አንድ ፔጅ ሪዳይሬክት የሚያደርግልን ነው። ኤችአርኤፍ ሪፈረንሱን እሰጣለሁ። ፔጁ ስሙ ሪኩዌስት ቴስት ዶት ጄስፒ ነው። አሁን እዚች ጋር ረን ላደርገው ምንድነው ኤክስፔክት የማደርገው ከዚህኛው ፔጅ ወደዚህኛው ፔጅ አውቶማቲካሊ እንዲሄድልኝ እያደረግኩኝ ነው። ባይ ዘ ዌይ ደጋግሜ ያው ዲፕሎይ ማድረግ አይጠበቅብኝም። ኦኬ አሁን እዚች ጋር ምንም የማይታይበት ምክንያት ምንድን ነው? እዚች ጋር ኤታጌ ውስጡ ምንም የለውም። ኦልሬዲ ከትችዋለኝ ኤታግ ፔጅ ውስጥ ገብቷል፣ ግን ምንም ጽሁፍ የለውም። ጎ ቱ ሪኩዌስት ቴስት የሚል ብሰራና ሪፍሬሽ ባደርገ ያ መምጣት አለበት። አሁን ይሄኛውን ማውዝ ኦቨር በማደርግበት ሰዓት እዚህ ላይ እዚች ጋር የምታዩ ከሆነ ምን ያሳየኛል? ወዴት እንደሚሄድ ያሳየኛል። እዚች ጋር ወደ የኔ ፕሮጀክት ውስጥ ወዳለ ሪኩዌስት ቴስት ዶት ጄስፒ ነው። ክሊክስ አድርገው
ወደዛ እየሄደ ነው። አሁን ዳታ ከአንድ ፔጅ ወደ አንድ ፔጅ የምንወስድበት መንገድ አንደኛው በሪኩዌስት ፓራሜትር አድርገን ነው ፓስ የምናደርገውና እዚች ጋር ፎርም ስለሌለን አውቶማቲካሊ ወደዛ እንዲሄድልኝ ከፈለኩኝ ከዚህ በምንድነው መልከው እንደ ፓራሜትር ነው። እንደ ፓራሜትር ለመላክ መጀመሪያ ጥያቄ ምልክት አድርጋለሁ። እዚ ፔጁ .jsp የሚለው ላይ ጥያቄ ምልክት አድርገና msg ለበለና እዚች ጋር secret የሚላኩኝ end ለበለና secret key is equal to ለበለና 1 አሁን ይሄንን ባደርክ ምንድነው የሚሆነው? ሪፍሬሽ ባደርገው እዚች ጋር ታች ጋር እዚ አካባቢ ለማየት ከመከራቹ እነዛ ቫልዩዎች እንደ ኪ እና ቫልዩ ፔር ሆነው ይሄዳሉ። እዚ ክሊክ በማደርግበት ሰዓት ምን ይሆናሉ? እነሱ እዚች ጋር ይጨመራሉ። ያው ጌት ሜተድ ነው የሚጠቀመው። ባይ ዲፎልት ሃይፐርሊንክ ላይ ያሉት ነገሮች በጌት ሜተድ ነው የሚወስዳቸው እነዚ። ስለዚህ ጌት ሜተድ ስለሆነ ቫልዩዎቹ እዚች ጋር ይታያሉ። ሜሴጅ ሴክሬት ብሎ እንደ ሴክሬት አይሆንም። የግድ ፎርም መጠቀም አለብኝ። እነዚህ ነገሮች መደበቅ ከፈለኩኝ ፎርም ተጠቅሚ ፖስት ሜተድ ነው የምጠቀመው። አሁን ግን ለምሳሌያችን ከአንድ ፔጅ ወደ አንድ ፔጅ መሄድን ስለሆነ የፈለግነው ጀስት እነዚህን ቫልዩዎች ጌት ሜተድን ቢጠቀማቸው ይሁን ብለን ወደዚህ ወስደናል። አሁን እዚች ጋር እንምጣና እነዚህን ቫልዩዎች እንዴት ነው ማገኛቸው? አሁን እዚች ጋር እንደምናየው እዚህ መተናል request test is working ይላል። ነገር ግን እነዚህን ቫልዩዎች እዚህ ውስጥ ማውጣት አልቻልኩኝም። ያንን ነገር በመንደነው ማድረገው ከተባለ implicit objectsዎች በመጠቀም ነው። JSP ውስጥ ገባና ምን ማለት ይችላል? በrequest method እነዛን ቫልዩዎች ማግኘት ይችላል። ለምሳሌ request ለና get ለምሳሌ ያል ፓራሜትር ብዬ ለምሳሌ msg የሚለውን እንትን ባደርክ ይሄ ቫልዩ እዚች ጋር ይመጣል። ለምሳሌ ኢኳልን በመጠቀም አውቶማቲካሊ እንዲወጣልኝ ከፈለኩኝ ኢኳልን መጠቀም አለብኝ። ሴሚኮሎን መኖር የለበትም። አሁን የሜሴጅን ቫልዩ እዚ ፔጅ ላይ ማግኘት አለብኝ። msg value is msg value እንደዚህ ነው ብዬ ማውጣት ይችላል። የሌላኛውንም value ከፈለኩኝ እዚህ ጋር ቢያር ልበልና break ላድርግና ላይኑ የሁለተኛው ደግሞ የsecret key ነው። የsecret key value የዚህን value ስለሆነ exactly the same ማድረግ አለብኝ። msg እንደዚህ ምሄኛው exact valueቸውን ነው ማድረግ ያለብኝ። ምክንያቱም ፓራሜትሩ ሰርች ሲያደርግ exact valueን ስለሚጠቀም እዚች ጋር የተለየ እንትን ከሰጠውት ፓራሜትሩን ማግኘት አይችልም። ስለዚህ አሁን ይሄንን አደረኩኝ። እዚች ጋር just refresh ላድርገው ምን ሆነ? የmsg value secret የsecret key value ደግሞ 1 2 3 4 5 6 የሚል ሆነ ማለት ነው። ስለዚህ ምን አደረኩኝ? በrequest አማካኝነት ያንን ነገር exactly ማግኔት ይችላል። አሁን ምን አደረኩኝ? በrequest አማካኝነት ያንን ነገር ማግኔት ይችላል። ሌላው ደግሞ ምንድነው? አሁን ለምሳሌ አክል ካንድ ፔጅ ወደ አንድ ፔጅ ስንሄድ በrequest አማካኝነት ማግኔት እንችላለን። ሌላው አማራጭ ደግሞ በሴሽን ነው። ሴሽን ማለት ሰውየው ገብቶ ለምሳሌ ሎጊን ማድረግ ወይም የኛን አፕሊኬሽን አክሰስ አድርጎ እስከሚጨርስ ድረስ ባለው የትኛውን ፔጅ ላይ ቢሄድ የሚያገኘው ቫልዩ ነው። የትኛውን ፔጅ ላይ ቢሄድ ሴሽን ላይ ያስቀመጥኩት ነገር ያ ዩዘር መጠቀም ይችላል። እዚች ጋር ካየነው ግን ሪኩዌስት ከሆነ ከዚህኛው ፔጅ ወደሚቀጥለው ፔጅ እስከሚሄድ ድረስ ነው እንትን የሚያደርገው። ሴሽን ከሆነ ግን ሶስተኛም አራተኛም አምስተኛም ፔጅ ላይ ብንሄድ ተመሳሳይ ነገር ነው የሚሆነው። ማለት ያንን ሴሽን የሚለውን ቫልዩ ማግኘት እንችላለን።
ስለዚህ አሁን ምን እናደርግ? session value ደግሞ እንዲ እንበልና እዚ value ወደዚህ መጣ እነዚ valueዎች ወደዚህ መጥቷል አይተናል አሁን ከዚ value ደግሞ ወደ successful ነን or successful አይደለም የሚለውን ለምሳሌ አክል መላክ ብፈልግ ወደ መልሼ ወደ ነበረበት page መውሰድ ብፈልግ session ነው የምጠቀመው ግን ከዛ በፊት ለምሳሌ ሌላ ደግሞ አሁን ማየት ከፈለግን ለምሳሌ ለዚች ጋር የፓራሜትሩ ሜሴጅ እና ሴክሬት ኪ የሚለው መጥቷል ሌላ እዚች ጋር አሁን ምን ማድረግ ይችላል ይሄንን ቫልዩ ስትሪንግ ሜሴጅ እዚ ኢኳል ቱ ቢ እዚ ተቀበልኩኝ ሴሚኮለን ሌላ ምን ላድርግ የሴክሬትን ኪ እንደዚህ ልቀበል ስትሪንግ ኪ የሴክሬት ኪ ሴሚኮለን አደረኩኝ ለጊዜው እነዚህን ላጥፋቸው ሌላ አንድ ኢምፕሊሲት ኦብጀክት ለማየት ፈልጌ ነው አሁን እዚች ጋ ለምሳሌ አክል የነዚህን ቫልዩ መሰረት በማድረግ if msg is equal to null ከሆነ ወደ error page እንዲሄድ ማድረግ ብፈልግ ምንድን ነው የምጠቀመው response ነው response dot send redirect ወደ error page error.jsp አሁን እዚኛው ቫ ይሄኛውን page መስራት አለብኝ error.jsp የሚለው እዚህ ጋር ልምጣና አዲስ ፋይል ልፍጠር ያንንም dot jsp አልኩት error page ስለዚህ እዚ ላይ አሁን ለምሳሌ አለ እዚ ልምጣና የjsp tag ላድርግ እዚ ከመጣ በኋላ error ከመጣ በኋላ የመጀመሪያው ስራ ማደርገው ምንድነው session value just ወደ there is አሁን error page ላይ error እንዳለ ከነገርኩት በኋላ a tag ላድርግና ወደ መጀመሪያው page ልመልሰው go to main page የሚል ነው ያም ወዴት ነው የሚወስደው ወደ መጀመሪያው ወደ implicit object ነው የሚወስደው ወደ implicit አሁን ምን ከኢምፕሊሲት ወደ ሪኩዌስት ፔጅ ሄጃለኝ ወደ ሪኩዌስት ቴስት ከሪኩዌስት ቴስት ወደ ኤረር መጣለኝ ኢረር ካለ ከዚህኛው ተመልሼ ወደዚህ ነው የሚሄደው አሁን የፈለኩት ማሳየት የፈለኩት ምንድነው እዚች ጋር ይሄኛውን ሴክሬት ኪውን ወይንም ደግሞ ሴሽን ልፍጠርና ሴሽን ውስጥ እዚች ጋር ምን ላድርግ ሴት አትሪቢዩት ላድርግ ኢረሩ ለምሳሌ ሜሴጅ ኦኬ ይሄ ተመሳሳይ ስትሪንግስ ኮን አድረስ ይሄ ያስፈልገኝም አሁን ምን ይያልኩኝ ነው ሴሽን ውስጥ ያስቀመጥኩኝ ነው ኢረሩ ምንድን ነበር ኢረር ሜሴጅ የሚባለው አልተገኘም ነበር ይያልኩት ነው ስለዚህ አሁን ምንድን ነው የሚያደርገው ከዚህኛው ወደዚህኛው ይመጣል እዚህ ሲመጣ የሜሴጅ ቫልዩ ነል ከሆነ አውቶማቲካሊ ወደ ኤረር ፔጅ ይወስዷል
error page ላይ መልሼ ወዴት ነው የላካለሁት? ወደዚህ ነው የላካለሁት። ስለዚህ አሁን session ውስጥ የከተትኩት value ከዚህ page ወደዚህ page ይመጣና ከዚህ page እዚህ ሲሄድ ተመልሼ ማግኘት መቻል አለብኝ። እሱን ነው መስራት የፈለኩት። አሁን እዚህ ጋር error message ልበልና ምን ላድርግ? Session gets attributes አለና ምን አደርጋለሁ? error የሚባል attribute የሚባል session ውስጥ አለ ወይ ብዬ ነው እንትን ማደርገው። ያንን ያስቀመጥኩት እዚች ጋር ነው። error ብዬ አስቀምጫለሁ። ያንን value just to be sure always exact sure መሆን አለብን። አሁን ከዚህኛው page ወደዚህኛው page ይሄዳለሁ። ሲሄድ ግን የሜሴጅ ቫልዩ ነል ከሆነ አውቶማቲካሊ ምን ያደርጋል? ወደ ኤረር ፔጅ ይወስደኛል። ከዛ በፊት ግን ሴሽን ላይ ሜሴጅ ያስቀምጣል። ያንን ሜሴጅ እዚች ጋር ከመጣውኝ በኋላ ስቲል ሴሽን ላይ ነው። ከዛ በኋላ ተመልሼ ይሄንን ክሊክ በማደርግበት ሰዓት ወደ ኢምፕሊሲት ኦብጄ ስለሚወስደኝ ስቲል እዛ ጋር መኖሩን ፕሩፍ ማድረግ ነው የፈለኩት። Run on server, next, finish. Go to request, message, secret email value. So let's see, minimum happen. Secret email message bad one. So let's see, automatically ወዴት ወሰደኝ? ወደ error page ወሰደኝ። ምን ማለት ነው? error እንዳለ register አድርጓል፣ session ውስጥ ከቷል እና ወደ error page አምጥቶኛል። አሁን ይሄንን ክሊክ በማደርግበት ሰዓት ይሄ አሁን እዚች ጋር ካያችሁ ይሄንን ክሊክ በማደርግበት ሰዓት ወደ implicit obj ነው የሚወስደኝ። check እናድርግ። አሁን እዚህ ስንመጣ ምን ሆነ? error message የኤረር ሜሴጅ ምንድን ነው? ኤረር ኢዝ ሜሴጅ ኢዝ ኖት ፋውንድ ሁለት ኢዝ ብያለሁ። እዚች ጋ በዛ ምክንያት ነው እንደዚያ የመጣው። ስለዚህ ምን ይሆናል? ያንን ሜሴጅ ከአንድ ፔጅ ወደ ሌላ ፔጅ ሴሽን እኔ እስካለኝ ማለት የኔ ሴሽን ኤክስፓየርድ እስካላደረገ ጊዜ ድረስ እነዛን ቫሊዎች መውሰድ እንችላለን። ስለዚህ ዋናው የዚህ ቱቶሪያል ዋና ዓላማ አሁን ለምሳሌ እንዳየነው ሪኩዌስት አለን፣ ሪስፖንስ አለን። እዚች ጋር አሁን ሪስፖንስን ተጠቅመናል። እዚች ጋር ሪስፖንስን ተጠቅመናል፣ ሴሽንን ተጠቅመናል። እንደዚሁም ደግሞ ሪኩዌስትን መጠቀም ችለናል። በእንደዚህ አይነት መጠቀም እንችላለን። ለምሳሌ ያህል አውትን መጠቀም እንችላለን። ለምሳሌ ያህል እዚች ጋር ምን ማድረግ እችላለሁ? አውት ዶት ፕሪንት ብዬ ለሰው እዚች ጋር ጀስት ዲስፕሌይ ማድረግ የምፈልገው ነገር ካለ ወይንም ደግሞ እዚች ጋር ላምጣውና ኢምፕሊሲት ኦብጀክት የሚል ነገር ፔጅ ቢሄድ ምን ይላል? እዚች ጋር ዩ አር ኦን ሆም ፔጅ የሚል ነገር መምጣት ችሏል። እዚች ጋር ብሬክ ፖይንት ላድርግ። ሪፍሬሽ ባደርግ ይሄኛው የመጣው ዩ አር ኦን ሆም ፔጅ የሚለው የመጣው እንግዲህ እዚች ጋር በጻፍኩት ነው እና ይሄ ሌላኛው የኢምፕሊሲት ኦብጀክት ነው። ስለዚህ ያው እዚህ ላይ እንዳየ ነው የተለያዩ ኢምፕሊሲት ኦብጀክቶች አሉ። ሪኩዌስት አይተናል፣ እንደዚሁም ደግሞ ሴሽን አይተናል። የሪኩዌስት እና የሴሽን ዲፈረንሳቸውንም ለማየት እንደሞከር ነው። ሪኩዌስት ከአንድ ፔጅ ወደ ሌላኛው ፔጅ ብቻ እስካለ ጊዜ ነው እድሜው። ሴሽን ግን ከአንድ ፔጅ በላይ እስካለ ጊዜ ነው። ማለት የተለያየ ጊዜ ማድረግ እንችላለን። ሌላ ደግሞ አፕሊኬሽን የሚባል አለ። ለምሳሌ ያህል እዚች ጋር
how many times የኛ page access እንደተደረገ መቁጠር ከፈለኩኝ ለምሳሌ አለ number of or count level እና እዚች ጋር always ከ logic ለጻፍ እዚች ጋር ምንድነው ማደርገው application የሚባል object አለ application dot get attributes አለና እዚች ጋር ለምሳሌ count የተባለውን ስጠኝ እለዋለሁ count የተባለውን object ወይም ደግሞ በካውንት የተቀመጠ አፕሊኬሽን ኮንቴክስት ላይ በካውንት የተቀመጠ ነገር ካለ ስጠኝ ይያልኩት ነው ምን ማድረግ አለብኝ እዚህ ጋር integer value ነው ብዬ ላስብ ማለት የምሰጠው integer count or my count ልበለው is equal to ይሄንን type cast ማድረግ አለብኝ የሚሰጠኝ type integer value እንዲሆን እዚች ጋ ካስት ማድረግ አለብኝ ምን ማድረግ አለብኝ ሎጂክ ልጻፍ እዚች ጋ ምክንያቱም በመጀመሪያው ላይ ይሄ ካውንት የሚባለው ነገር ስለማይኖር ነል ነው የሚሆነው ካውንት ኦር ማይ ካውንት ኢዝ ኢኳል ቱ ነል ከሆነ ኦር ወይንም ደግሞ ይሄ ካውንት ማይ ካውንት ማይ ካውንት የሚለው ምናልባት ዜሮ ከሆነ ምናደርግ ያው የመጀመሪያ ጊዜ ስለሆነ ማይ ካውንት የሚለውን ነገር ምናደርገው ኢዝ ኢኳል ቱ 1 ላደርገው ኤልስ ካልሆነ ግን ካልሆነ ምን ማለት ነው ቫልዩ አለው ማለት ነው ስለዚህ ኤልስ ምን አደርጋለሁ ካውንቱን በአንድ መጨመር አለብኝ ማይ ካውንት ፕላስ ኢዝ ኢኳል ቱ 1 ስለዚህ ምንድነው የሚያደርገው የማይ ካውንትን ቫልዩ አይዘር አንድ ያደርጋል ለመጀመሪያ ጊዜ ከሆነ ካልሆነ ግን ሁሌ በአንድ አንድ እየጨመረ ይመጣል ከዛ በኋላ ምንድነው የማደርገው እዚች ጋር አውት dot print line semicolon number of times accessed የሚል አደረኩኝ እና የምንም ቫልዩ ነው የማወጣው ማይ ካውንት የሚለውን ቫልዩ ነው የማወጣው ማይ ካውንት የሚል ቫልዩ አደረኩኝ ከዛ በኋላ ምን ማድረግ አለብኝ ይሄንን ቫልዩ ይሄ ዲስፕሌይ ለማድረግ ነው ግን ሁሌ አክሰስ በተደረገ ቁጥር አፕሊኬሽን dot set attributes ብዬ count በሚለው ላይ my count-ን ከታለኝ ከዛ በኋላ ምንድነው የሚሆነው ለምሳሌ አክል ወደ ፔጃችን እንሂድ ሪፍሬሽ አሁን እዚህ ጋር number of count accessed 1 ሆኗል ይችኛዋን አዲስ መስመር እንድትሆን ላድርጋት እዚች ጋር ቪአር የሚል መጨመር አለብኝ ኦኬ አሁን ለሁለተኛ ጊዜ ስመጣ ሁሌ በመጣው ቁጥር ምን ይሆናል እየጨመረ ይመጣል ማለት ነው ወደ ኋላ ብመለስ እና ሪፍሬሽ ባድርግ ይሄ አሁን አፕሊኬሽንን የሚያሳይ ነው አፕሊኬሽን ማለት ሁሌ አፕሊኬሽኑን አክሰስ ለማድረግ በመጣውን ቁጥር ምን የሚያደርግ ነው ያንን ቫልዩ በአንድ አንድ እየጨመረ የሚመጣ ነው ማለት ነው ስለዚህ አሁን እዚች ጋር እንደምታዩት የቅድሙን ቫልዩ ይዟል ኢቨን አፕሊኬሽኑን ብሬክ ካደረግኩት በኋላ ተመልሼም ስመጣ ያንን ቫልዩ ይይዛል እና አሁን ለምሳሌ ያህል አንድ ዌብሳይት ብንሰራ እና ያንን ዌብሳይት ስንት ሰው አክሰስ አድርጎታል የሚለውን ነገር ቼክ ማድረግ ከፈለኩኝ አፕሊኬሽን ኮንቴክስትን ተጠቅሜ አፕሊኬሽን ላይ ነው የማደርገው ምክንያቱም ከበደም አክሰስ ሊያደርገው ይችላል አለሙም አክሰስ ሊያደርገው ይችላል የከበደም ብቻ መቁጠር ከፈለኩኝ ሴሽን ነው የሚሆነው ነገር ግን የሁሉንም ከሆነ አፕሊኬሽን ኮንቴክስትን የማደርገው በእንደዚህ አይነት
implicit yuvunu objektoçun JSP ile metta kamin çilalın. Sıla takatatı ile çün yamısak genelde.